ዛሬ ጀምሮ በስራ ላይ የሚውለው ገበያ መር የውጭ ምንዛሪ ጉዳይ አነጋጋሪነቱ ቀጥሏል። የመንግስት ሚዲያዎች ጉዳዩን እንኳን ደስ አለን እያሉ የዘገቡት ነው። ሌሎችስ ምን ይላሉ? ለአዲስ አበባ ከንቲባነት ኢዜማን ወክለው ተወዳድረው የነበሩት ኢኮኖሚስቱ ክቡር ገናና ሌሎችንም አነጋግሮ ዋዜማ ራዲዮ በጽሁፍ ያቀረበውን ትንታኔ እንደሚከተለው አቀርብላችኋለሁ። አይን ገላጭ ስለሆነ እስከ መጨረሻው ተከታተሉት። የኢትዮጵያ መንግስት የብርና የውጭ ምንዛሪ ምጣኔ ገበያ መር እንዲሆን የሚያስችል ውሳኔ ማሳለፉን በይፋ አስታውቋል። የመንግስት የማይክሮ ፋይናንስ ፖሊሲ ማሻሻያ ሆኖ ይፋ የተደረገው መግለጫ እንዳመለከተው በገበያ ላይ የተመሰረተ የውጭ ምንዛሪ ተመንን ማረጋገጥ በአቅርቦትና በፍላጎት መካከል ያለውን የውጭ ምንዛሪ መዛባት ለማስተካከል ይረዳል ይላል። መግለጫው ይፋ የተደረገው የዓለም የገንዘብ ድርጅት ለኢትዮጵያ ሊሰጥ በታቀደ ብድር ላይ ስብሰባ ለመቀመጥ በተዘጋጀበት ዋዜማ ነው። የውጭ ምንዛሬ ተመንን ለገበያ መተው አሊያም ማዳከም ለታማሚው ኢኮኖሚያችን ምን በጎ አስተዋጽኦ አሊያም ፈተና ይዞ ይመጣል ስንል የተለያዩ የምጣኔ ሀብት ምሁራንን አነጋግረናል። የምጣኔ ሀብት ባለሙያው ዶክተር አረጋ ሹመቴ መንግስት በውጭ ምንዛሬ እጦትና በእዳ ጫና ችግር ውስጥ በገባበት ጊዜ በመሆኑ ከዓለም አቀፉ የገንዘብ ተቋም ብድር ለማግኘት ሲል የዶላርን ምንዛሬ ተመን ሊያሻሽል ይችላል ብሏል። በምንዛሬ ተመን መሻሻል ምክንያት የብር ዋጋ ሲወርድም በኢትዮጵያ አብይ ኢኮኖሚ ላይ ከባድ ጫና ይዞ መምጣቱ አይቀሬ መሆኑንም ተናግረዋል። አንድ አገር የመገበያ ገንዘቧን ዋጋ ዝቅ የምታደርግበት ምክንያትና ወቅት አለ የሚሉት ባለሙያው፣ ዋነኛው የዚህ ምክንያት ግን አገሪቱም የተትረፈረፈ የአገር ውስጥ ምርትና ሸቀጥ በሚኖራት ጊዜ መሆኑን ጠበቅ አድርገው አንስተዋል። ብዙ የአገር ውስጥ ምርትና ሸቀጥ ክምችት በሚኖርበት ጊዜ የገንዘብን ዋጋ ዝቅ ማድረግ ምርቱን ወደ ውጭ በመላክ ብዙ ደንበኛ ማግኘት ይረዳል ባይ ናቸው። ሆኖም ኢትዮጵያ ወደ ውጭ የምትልከው በዋናነት የግብርና ምርቶችና ማዕድናትን መሆኑን የጠቀሱት የኢኮኖሚክስ መምህሩም እነዚህ ምርቶችም ወቅት ጠብቀው የሚደርሱና የሚሰበሰቡ እንደመሆናቸው ምርቶቹ በሚደርሱበት ወቅት ጭምር ከፍተኛ ክምችት ኖሯቸው የብርን ዋጋ ለመቀነስ የሚያበቁ ምክንያቶች አለመሆናቸውን አስረድተዋል። አንዳንድ ጊዜም ብዙ የምርት ክምችት ኖሮ እንኳን የብርን የመግዛት አቅም ማዳከም አዋጭ ላይሆን እንደሚችል የገለጹት ባለሙያ፣ ወደ ውጭ የሚላከው ምርት በሌሎች ሀገራት በብዛት የማይመረት ከሆነና ብዙ ተወዳዳሪ ከሌለ ብቻ የራስን ገንዘብ የመግዛት አቅም ማዳከም አዋጭ ሊሆን እንደሚችል ለዋዜማ ነግረዋል። መንግስት ከዚህ ቀደም የብር የመግዛት አቅምን ካዳከመበት መጠን አንጻር አሁንም በ20% ወይም ከዚያ ከፍ ባለ መጠን እንዲቀንስ ቢያደርግ አይደንቀንም ያሉት ዶክተር አረጋ፣ አሁን ላይ የብዙ ሸቀጦችን ዋጋ እየወሰነ ያለው ከህጋዊ ምንዛሪ በጣም የራቀው የትይዩ ማለትም ጥቁር ገበያው ስለሆነ የብር ዋጋ እንዲቀንስ ቢደረግ እጅግ የተጋነነ የኢኮኖሚ ጫና ላይፈጥር ይችላል ሲሉም ጠቁሟል። ሆኖም መንግስት ጊዜያዊ ብድር ለማግኘት በሚል ቀላል የማይባል ቀውስ የሚያስከትል ውሳኔ መወሰን ባይኖርበት ጥሩ ነበር የሚል ምክራቸውን ለግሷል። ሌላኛው ዋዜማ ያነጋገረቻቸው የዘርፉ ባለሙያ ክቡር ገና በበኩላቸው የብርን የመግዛት አቅም ማዳከም የተሻለ ነገር ይዞ ይመጣል የሚል እምነት የላቸውም። በዚህ ርዕሰ ጉዳይ ላይ በተደጋጋሚ በአደባባይ ሲሟገቱ የሚታወቁት ክቡር ገና የብርን አቅም ማዳከም በጽንሰ ሀሳብ ደረጃ ወደ ውጭ የሚላኩ ምርቶች ተመጣጣኝ ዋጋ እንዲኖራቸው ያደርጋል። ከውጭ የሚገቡ ምርቶችም ዋጋቸው ከፍ ስለሚል የሚገቡበትን መጠን ይቀንሳል። በዚህ የተነሳ የመንግስት ገቢ ከመጨመሩ ባለፈ የውጭ ምንዛሬ ክምችቱም ጠርቀምቀም ይላል የሚል እንደሆነ ሀቲቱን አሳጥረው ያብራራሉ። ወደ ውጭ የሚላኩ ምርቶች ገበያ እያገኙ ሲመጡ ወደ አገር የሚገቡ የባህር ማዶ ባለ ሀብቶች ቁጥር ይጨምራል የሚል እሳቤ እንደመኖሩም ከዚህ የሚገኘው የውጭ ምንዛሬም አገሪቱ የእዳዋን ጫና ለማቃለል ያስችላታል ተብሎ እንደሚታመን አመልክቷል። ሆኖም ይህ አካሄድ ብዙ ችግር እንዳለው ይናገራሉ። አቅሙ እንዲቀንስ በተደረገው ብር የውጭ ዕዳን ለመክፈል የበለጠ ገንዘብ የሚጠይቅ ሲሆን፣ ወደ ውጭ ለሚላኩ ምርቶች ቅድሚያ አስፈላጊ የሆኑ ቁሳቁሶችም ዋጋቸው እንዲንር እንደሚያደርገው አንስተዋል። አብዛኞቹ ኢንዱስትሪዎቻችን ከውጭ በሚገቡ ጥሬ እቃዎች ላይ ጥገኛ በመሆናቸው ከውጭ የሚገቡ እቃዎችን ዋጋ መናር አቅማቸውን የበለጠ እንደሚያዳክሙ ይጠቅሳሉ።
የብርን ዋጋ ማዳከም ኢንቨስተሮችን ለመጥራት ያግዛል የሚለውን ያህል እንዳይመጡ ሊያረቃቸው እንደሚችልም የሚያብራሩት ከወርገናም በየጊዜው የብር ዋጋ የሚቀንስ ከሆነ የእነርሱም ትርፍ እየቀነሰ ስለሚሄድ ወደ ኢትዮጵያ የመምጣት ፍላጎታቸውን ይቀንሳል ሲሉ ገልጸዋል። ባለሙያው እንደሚሉት የብርን አቅም የማዳከም ተደጋጋሚ ፍላጎት ከዚህ ቀደም የተወሰዱ ተማሳይ እርምጃዎች ውጤት አልባ ለመሆናቸው ማሳያ ነው። ቻይና እንደ ኢሮፓን አቋጠር በ1970ዎቹ ከፍተኛ የማምረት አቅም ስለነበራት በውጭ ገበያ ያላትን ተወዳዳሪነት ለማሳደግ የገንዘቧን አቅም በማዳከም ተጠቅማበታለች የሚሉት ክቡር ገና፣ ይሄ ግን ለኢትዮጵያ እንዴት ሊሰራ እንደሚችል አላውቅም ባይ ናቸው። ዝቅተኛ የኢንዱስትሪ እድገትና የአግሪቱን ህዝብ መመገብ የማይችል ግብርና ተይዞ የብርን የመግዛት አቅም ማዳከም ህዝብን የማድህየት አካሄድ ነው ብሏል። መጀመሪያ ለዚያ የሚያበቃንን ከፍተኛ የምርት ክምችት ለመፍጠር እንስራ የሚሉት ባለሙያው የኢትዮጵያ ኢኮኖሚ ትልቁ ችግር የጸጥታ ችግር ስለሆነ ቅድሚያ ይህን መፍታት ያስፈልጋልም ይላሉ። ገንዘብን ማዳከም ብቻውን ችግር አይደለም የሚሉት ሌላኛው የምጣኔ ሀብት ባለሙያ ዋሲውን በላይ ደግሞ በኢኮኖሚክስ አስተምሮ ጉዳዩ እድልም ጭምር ነው ይላሉ። ወደ ውጭ የምንልከው ሸቀጥ መጠኑ እንዲጨምር ከማድረጉ ባለፈም በዓለም ገበያም በርካሽ ዋጋም ተወዳዳሪ እንዲሆን ያግዛል ሲሉም እድል ያሉትን ሁነት ይጠቅሳሉ። የታዳጊ አገራት የመገበያ ገንዘብ ዋጋ ዝቅ እንዲል በማድረግ ላይ ትልቅ ሚና ያላቸው ዓለም ባንክና ዓለም አቀፉ የገንዘብ ተቋም IMF በጉዳዩ ላይ የሚከተሉት ፖሊሲና የሚሰጡት ምክረ ሀሳብ ታዳጊ አገራቱ የኢኮኖሚ ቀውስና የእዳ ጫና ውስጥ እንዲዘፈቁ ያደርጋል በሚል ከፍ ያለም ትችት ይቀርብባቸዋል። ዶክተር አረጋ እነዚህ ተቋማት ራሳቸው ማትራፊ መሆን ይፈልጋሉ፣ ስለዚህም የብር የመግዛት አቅም ቢቀንስ እነሱም ተጠቃሚ ናቸው ይላሉ። ከተቋማቱ የሚገኘው ብድር ምንጩ ከአሜሪካና የአውሮፓ ሀገራት መሆኑን ጠቅሰው በዚህም ለራሳቸው የሚጠቅም እርምጃ እንዲወሰድ ቢፈልጉ የሚደንቅ አይደለም ባይ ናቸው። ክቡር ገናም በበኩላቸው የአበዳሪዎች ፍላጎት የውጭ ምንዛሪ መጠናችን ጨምሮ እዳቸውን እንድንከፍላቸው ነው ሲሉ ይገልጻሉ። ይህን ተከትለውም የገንዘብ ዋጋ እንዲዳከም ተደርጎ ከተቋማቱ ብድር ቢገኝ የተገኘው ገንዘብ በአገሪቱ ልማት ላይ ያን ያህል ተጽዕኖ አይፈጥርም የሚሉት ክቡር፣ ለዚህም በምክንያትነት የሚያነሱት ከሚገኘው ብድር አብዛኛው ባለፈው ዓመት ላልተከፈለ እዳ የመዋሉን አይቀሬነት ነው። ዋሲውን በላይ በበኩላቸው አገራት እስከሆነ ልክ ድረስ ብድርና እዳቸው ስለሚያስፈልገን የሚሉንን እየተመላለስን መቀጠል ይኖርብናል ባይ ናቸው። ተቋማቱ ለአባሎቻቸው የሚመች የመዋለ ንዋይ ሜዳ መፍጠር ይፈልጋሉ፣ ስለዚህም ካንተ የሚጠበቀው የሚመክሩ ምክር የአገር ውስጥ ኢኮኖሚ ለማሻሻል ይጠቅማል ወይስ አይጠቅምም የሚለውን እየለካህ መተግበር ነውም ሲሉ አብራርተዋል። የብር የመግዛት ዋጋ መዳከሙ ከውጭ የሚገቡ ምርቶችን ዋጋ ስለሚጨምር ሸማቾች የአገር ውስጥ ምርቶችን ጠቃሚነት ይጨምራል የሚል መከራከሪያም ሲነሳ ይደመጣል። ይሁን እንጂ ኢትዮጵያ በብዛት የምታስገባቸው እንደ ማዳበሪያ፣ ነዳጅ፣ ዘይትና ሌሎች የኮንስትራክሽን እቃዎች ዋጋቸው ቢጨምር እንኳን ለእነዚህ ምርቶች የሚኖረው ፍላጎት ሊቀንስ እንደማይችልም ይጠቀሳል። የገንዘብ ቅያሬን አስመልክቶ ሶስት አይነት ስሌቶች አሉ ሲሆን የመጀመሪያውና ደርግ ሲጠቀምበት የነበረው ገተራ የገንዘብ ቅያሬ ስሌት ነው። ከኢህአዴግ ጀምሮ እስካሁን ጥቅም ላይ እየዋለ ያለው ከፊል ተንሳፋፊ የቅያሬ ስሌት ደግሞ ሁለተኛው ሲሆን፣ ገበያ መር የሆነው የቅያሬ ስልት ደግሞ ሶስተኛው መሆኑን የምጣኔ ሀብት ምሁራኑ ያስረዳሉ። ከዶላር ጋር አቻ የነበረው የኢትዮጵያ ብር ቀስ በቀስ ዋጋው እየቀነሰ መጥቶ ለመጀመሪያ ጊዜ በ1984 ዓ.ም በመንግስት በተወሰደ እርምጃ የብር ዋጋ በ142% እንዲቀንስ የተደረገ ሲሆን ይህም በ2 ብር ከ7 ሳንቲም ይመነዘር የነበረውን አንድ የአሜሪካን ዶላር በ5 ብር እንዲገዛ አድርጓል። ከዚያም በመቀጠል በ17% ዋጋው እንዲቀንስ ካደረገው የ2002 ዓ.ም ውሳኔ በኋላ ከጥር 2012 እስከ ጥር 2015 ባሉት 3 ዓመታት ብቻ በአዝጋሚ ሁኔታ በደረገ የምንዛሬ ተመን ጭማሪ የብር ዋጋ በ40% ዝቅ እንዲል መደረጉን ጥናቶች ያሳያሉ።